ወዳጆች በሚገርም ሁኔታ አቤቱ ኪቻው መጻፍቶች እቺ ሶስተኛው መጻፋችን ናት በአብርሆት ቤተ መጻፍታ ግንተናታል ይሄው በክብር ውቤ ያስቀመጣት ነው አብሮት ቤተ መጻፍትን ዛሬ ስንጎበይ ነበር አጋጣሚ ሆኖ እንግዲህ የረፋድ መረጃዎችን ቀጥታ ስርጭትም ከዛውኝ ሳስተላልፍና ስናስተላልፍ ነበር ከዋሱ ጋር ሆነን ከዛ ደግሞ ውቤ ተከላክሎን ይሄ ነገር ዳጉባቅና ሳቅ ነው ወይስ መረጃዎች ነው ያለኝ ነበር ውቤ እንደው ወዳጆች ቤተ መጻፍቱን ያያየን ነው በሚገርም ሁኔታ ቤተ መጻፍቱ መጻፍቶች አሉት ፋክት ግን አሁን አራተኛ ፎቅ ላይ ነው ያለ ነው ወዳጆች የተለያዩ መጻፎችን እየጎበኘን ነው ግን ደግሞ በተወሰነ ደረጃ የመጻፍ ጉድለቶችን አይተንበታል በአንዳንዶቹ ሼልፎች እንደውም በጣም ባዶ ናቸው ምንም ባዶ ናቸውና ባለፈው ሲዩም ተሾመ የጀመረውን ሙቭመንት ነግሬያችሁ ነበርና አሜን ባሻገር ይላል በውቄ ሰምታል እና የውቄ መጻፍማ ከሌለ ምን ሊኖር ነው የኛም አለ ብለን በውቄን ቡና እንዲጋብዘን እድሉን እንሰጠዋለን መቼም ንግግር ቡና ያስጋብዘናል ወዳጆች እንዳልኳችሁ የሲዩሜ ፕሮጀክት እንግዲህ በጣም ተመልከቱት ይሄ አሁን በጣም ባዶ ነውና ያሳዝናል እንዴ አራተኛ ፎቅ ላይ ያሉት በተለይ ሼልፎች ብዙ ሼልፎች ባዶ ሆነው ወይም ደግሞ ተጓድለው አይተናል ጸጥታው በጣም ይገርማል በነገራችን ላይ ውስጡ ጸጥ ያለ ነው ውጪ የተመልከቱት ይሄ ሼልፍ ያሳዝ እንዴነችና ውቤ እንዴት አየው በነገራችን ላይ ውቤ አጠገብ ያለ እንዴት አየው ውቤ አው አይ መቼም ሀፍት ቀድም እንደውም ስንወጣ ውቀት ሁሉን ነገር ነው የሚያስተካክለውና ውቀት በጣም ወሳኝ ነገር ነው ለሼልፎቹ መሞላት አለባቸው በጣም ትልቅ ፕሮጀክት ነው ትውልድ ነው የሚቀርጹት በተለይ ያው ማንበብ በጣም እየጠፋይ ይሄ ጋሽ ያሬድ ጥበቡ መጻፍ ነው ወጥቼ ያልወጣውም የሚለው አይ እኔማ እንደውም አልኩኝ ወጥቼ አልወጣውም የሚለው አይ ወጥቷል አልኩኝ ከስር ነው ኤዲት ላድርግ ያሬድ ጥበቡ መጻፍ እዚህ ያለው ዳጆች በነገራችን ላይ ቀጥሎ ምን አብረን እና ያለን ያላየነው መጻፍ የለም የኤርሚያስ ለገሰ ዋግጅራ መጻፍም እዚህ ይገኛል የተለያዩ ሰዎች መጻፍ እዚህ አይተናል አንዳንዶቹ እንደውም ስድብ የሚመስሉ መጻፎች በተለይ ጠቅላይ ሚኒስትሩን ስድብ የሚመስሉላ አሉና እኔ ብሆን አረ በጣም ቻይናቸው ሰውየው ታ ይላሃል ወዳጆች ስላቆች ቀደም ያያችሁት መጻፎች ነበር ይሄ ደግሞ ያ ቤቶኪቻው ስላቆች መጻፍ እንደዚሁ ተገኝቷል መጻፋችን በእውነት እዚህ ስላገኘው ደስ ብሎኛል ቀደም አንድ ወዳጄ አቤ መጻፍ አራተኛ ፎቅ ላይ አለ አብርሆት ላይብረሪ ስትለኝ አላመንኩ አይሚን እንደው የተለመደው አይነት ፎጋሪያችን በስቷል ወዳጆችና እንደው ለስቲ እንደው ለፎግረው ብላ ነበር የመሰረግና በየምር ስገብ ስመጣ በጣም ነው የተደሰትኩት ሳይው ልጃቹን የሆነ ቦታ እንደማይት ነውና ቀፈነ ያደረኩት ቀፋርጌ ነው ትላልኩት እና ሁለት መጻፎችን አግንቻቸዋለሁኝ ስላቆችና መጻፎችን አግንቻለሁኝ እንትንን አላገኘውኝም ምንድነው ሽሙጦችን አላገኘውኝም ሌላ እንግዲህ ከኔ በለጠ ደግሞ በርካታ መጻፎችን ያሳተመው ውቤ ውብሸታዬ ውቤ መጻፎችን አገኘ አይ አላገኘውኝም እንግዲህ በደንብ ካለ መፈለግ የተነሳን ያጣናቸው ብዬ ራሴን አጽናንቻለሁ እንግዲህ የራሴን መጻፎችም ሌሎችንም ይዤ ለመምጣት ሞክራለሁኝ ሌላ ጊዜ ሌላው ደግሞ የተሰማኝ ወደፊት በርግጥ ይሞላሉ ብዬ ነው ተስፋ ማድረጉ ብዙ ሰዎች አሉ በውጪም እዚህም ስጦታ ማስጠት የሚፈልጉ መጻፍቶችን ግን ለአንድ ቪኤት 16 ሚሊዮን 20 ሚሊዮን እየተገዛና እየወጣ በጣም ከፍተኛ አንዳንድ የመንግስት ባለስልጣናት በፕሌን እየተጓጓዙ እነዚህ አዎ ይሄ ነው ቀደም ግዲ ያለው ሰባተኛው ንጉስ ምናን ብሎ ደሞ ዝቅ ብሎ ትንሽ ቆይና ያለው ነው ገርሞኝ ያሳየው ነበር ተመልከተው እዚህ ጋር የሚለው ደሞ ሰባተኛው ንጉስና ያለ ተንኳይ እንደዛ ይላልና ኤኒዌይስ ስለምን ነው ምንድነው ይሄ መጻፍ እና ትንሽ ግራ ገብቶኝ ነው እኔ በእውነቱ የመጻፍ አሚን ሁሉ መጻፍ ነው የመጻፍ እንትን የለውም የተጻፈ ነገር በሙሉ ያ መጻፍን የምትተቸው በመጻፍ ነው በነገራችን ላይ እንዲሁ ዝም ብሎም ብቻ አይደለም ያው ሊተች ይችላል ግን ደግሞ እንደው በተወሰነ ደረጃ ጠቅላይ ሚኒስትሩ ባሰሩት ቤተ መጻፍት ውስጥ ልክልካቸውን የሚነገር መጻፍ አይ ዶንት ቲንክ ልካቸው አሁን ሁሉንም መጻፎች እየገቡ ይመስለኛል ወደፊት ግን እንግዲህ አንደኛ ሌላ ቦታም እኮ እንደዛ ነው የሚደረገው ቀደም ሲል አሁን የብሪቲሽ ካውንስል የሚባለው
መጻፍቶች አሏቸው ግን በየአመቱ የይርቡክ የሚባሉ አሉ። የየአመቱ ስለሚመጣ ምናምን ስለሚል ከስር ከስር የማውጣት ሁኔታዎች አሉ። ይሄ እንኳን ለማውጣት ገና የመሙላት ቅር ላይ ነው ያለው። አራት ፎቆች ናቸው ያለው። ተመልከት፣ ይሄኛው መጻፍ በነገራችን ላይ የመለስ ልቃቂት የተባለው የኤርሚያስ ደገሰ መጻፍ ነውና እንደው አንድ ለቃቂታም ለደንደው ነው ማልቀረ በደጉ ዘመን የተጻፈው ነው። በደጉ ዘመን ኤርሚያስ አሁን ሊጸጸት ይችላል። በነገራችን ላይ መለስን በመውቀሱና መለስን በእንትን በማለቱ ሊጸጸት ይችላል። ምክንያቱም አሁን ላይ ሁኔታዎቹ በቃ ከህወሓት በላይ ህወሓት ልሁን ባይነትን ስለምታይበት ትንሽ እርግጠኛ አይደለሁኝም ይህ መጽሐፍ በመጽሐፉ ደስተኛ መሆኑን። አጠቃላይ ገጽታውን ግን እንደታየው ጉቤ ከውጭ ስናሳይ ነበረ። ከውጭ ያለው ነገር በጣም ያምራል። እውነት ነው። አይ በጣም ነው ደስ የሚለው። እንዳልኩ በተለይ ተማሪዎችን አይቻለሁ። እኔ በጣም ነው ሚክስ። እኔ ከልቤ ለመናገር ያክል ትልልቅ ስራዎች እየተሰሩ ነው። አንደኛው ይሄ ነው። ይሄ ቤተ መጻሕፍት ቀላል አሬ ነገር አድሏል። ስላቆች እንግዲህ በቀጣይ ግዚያቶች ካልወጣች ስላቆችና ምጸቶች ካንድም 3 አይተናልና አንድ ስላቆችን አንድ ምጸቶችን 2 ስላቆች መጻፍን አይቻለሁ እንጂና በጣም ነው ይሄን መጻፍ ያስገባችሁ ሰዎች በእውነት በጣም ነው ማመሰግናችሁ። ገበያ ላይ እንኳን አጣናቸው አሉ ሰዎች ብዙ አሉ። እንዳልከው ሼፉ በጣም እንትን እዚህ ጋር ፕል ባዮሎጂ እንደዚህ መስለኛል ባለሰሰተና አንድ መጻፍ የትምህርት መጻፍ ነውና አንድ ብቻዋን ያለችው ይሄ መሙላት አለበት። በነገራችን ላይ ውቤ ወዳጃችን ስዩም ተሾመ አንድ የጀመረው ፕሮጀክት አለ። በጎፈንድሚ ላይ የገንዘብ አሰባሰብ ስራ ላይ ነው ያለው። በጣም ብዙ ሰዎች ተሳትፈውበታል። አይ ቲንክ ወደ 30,000 ዶላር አካባቢ እንደተሰበሰበ አቃለኝ። እኛም ባለፈው የቀጣ ስርጭታችን ላይ ማህበራዊ ላይ ስዩሜን ማቅረብ ነው ስንጠይቀው ነበርና በቤተ መጻሕፍት ጉዳይ ላይ የጋራ መግባባት ከሌለ ምን ላይ ልንግባባ ነው ብሏሉ ስዩሜና መጻሕፍቶችን ገዝቶ ለአብሮት ቤተ መጻሕፍት ለማስረከብ ገንዘብ ያሰባሰቡ ነው። በጣም ጥሩ ስኬት እንደሚያገኙ አስባለሁ። ተመልከቱ፣ ይሄ አያምርም? በጣም ውብ ነው። ከላይ ሲታይ ውቤ ዙም ያደረኩት ነውና ጠረጴዛው ሁኔታውን አኖራው ስታየው መጻሕፍቶች ተደርድረውበታል። የሆነ ውበቱ ለየት ያለ ነው። በነገራችን ላይ ከፎቁ ላይ ሆነን ስናየው ያለው ገጽታ ይሄንን ይመስላል። It's amazing አይደል? ውጪና ውስጥ ነው የሚመስለው። ድሮን የተቀረጸ ያስነና ደረጃውን በመሮር ላይ ነን ውቤ። እንግዲህ እዚህ ጋር እንደምታየው ድምጻችንን አንሾካሾክን ነው የምናወራውና አብዛኛውን የሚገባው ይሄኛው ድምጽ ነው እንጂ ውስጥ ያለው ድምጽ መግባቱን እጠራጠራለሁ። በአጠቃላይ ግን በጣም አሪፍ የሆነ በጣም ደስ የሚል ቤተ መጻሕፍት ነው። ትልቅ ስኬት ነው። ግሪን ሌጋሲም እዚህ ይታያሉ ቤ ምን ትላለህ? አይ ድንቅ ነው። ሁሉ ነገር ያይ አምሮ አምሮ እንደዚህ ነው። ስትገባ ጥሩ ነገር ጥሩ መንፈስ ያስፈልጋል። በጣም በኋላ ጸጥታው ምን ሁሉ ነገር በጣም ደስ የሚል ነው። ውቤ በጣም ነው ማመሰግነው። እንግዲህ ክብራትና ክብራን ወዳጆች በአጠቃላይ አብርሆትን ውስጡን ደግሞ ላስጎብኛችሁ ባልኩት መሰረት ይዤላችሁ የመጣሁት ይሄንን ይመስላል። ይመቻችሁ ነው የምለው። ወዳጆች በያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር ይሁን። ኢትዮጵያ ሀገራችን በክብር ለዘላለም ትኑር። ባይ ባይ ላሁኑ ነው።